Ab his bee, nay his bee, his bee. Dil dil kana tarikh, nay nish to abi. Erisat, erisat. Dim to utu ad. በባህር ዳር ከተማ ባሰቃቂ ሁኔታ የተገደለችው ህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰባዊ ወንጀል የተገደለችው የሰባት ዓመት ልጅ ጉዳይ በማህበራዊ መገናኛ ብዙሃን በአሁኑ ወቅት በሰፊው መነጋገሪያ የሆነ ጉዳይና የብዙዎችን ልብ የሰበረ አሳዛኝ ክስተት ነው። ህፃን ሄቨን በእናቷ አማራ ስትሆን በአባቷ ደግሞ ትግሬ ነች። ከአባቷ አውት ግርማይ ከእናቷ ከሲስተር አበቂለሽ አደባ ተወለደች። ይቺ ህፃን ገና ልጅነቷን ተጫውታ ሳጠገብ በአንድ ጨካኝ ግለሰብ ህይወቷን ተነጠቀች። በተለይም ይህንን ወንጀል የፈጸመው ሰው ላይ የ25 ዓመት እስራት ብቻ መበየኑ ብዙዎችን አስቆጥቷል። ፍትህ ለፌቨን የሚጠይቁትንም ሰዎች ቁጥር ከጊዜ ወደ ጊዜ ተብራክቷል። ለዚህም ይመስላል ፍትህ ለፌቨን የሚል የማህበራዊ መገናኛ ብዙሃን ዘመቻ በመደረግ ላይ የሚገኘው። ቁጥራቸው በውል ባይታወቅም ባለፉት ጥቂት ዓመታት ኢትዮጵያ ውስጥ ጦርነት በተካሄደባቸው አካባቢዎች በርካታ ሴቶችና ህፃናት መደፈራቸው በተደጋጋሚ ተሰምቷል። ቁጥር ሲጨምር እንጂ ሲቀንስ አይስተዋልም። ፍትህ እንዴት ይገኛል ትላላችሁ? በማህበራዊ መገናኛ ብዙሃን የሚደረገው ጩኸት ፍትህ ያስገኝ ይሆን? የብዙዎች ጥያቄ ነው። ቤት ለመሄድ በጣም ጓጓ እሷ ብዬ ነበር ምንም ተብቀኝ ምገር ማይ ብላል ታጥፈ ክረምት ላይ ስመጣ ዝም ይበሩ ከፈተው ጆ ገባለው ነው ተወርቃለች ዲምሉ ለስስለ ዲማይ ይብየ ለማከ ወንጀሉ የተፈጸመው ሐምሌ 25 ቀን 2015 ዓ.ም ተመረጥ ሲሆን የምዕራብ ጎጃም ዞን አቃቢ ህግ በቁጥር ባዶ 63128 በቀን 19 መስከረም 1 2016 ዓ.ም በወንጀል ቁጥር 620 እዝባር 3 በመጥቀስ ክስ አቅርቦበታል። ውሳኔውም ጌትነህ ባየህ የተባለው ግለሰብ ሐምሌ 25 ቀን 2015 ዓ.ም ምረት ከጧቱ 3 ሰዓት በባህር ዳር ከተማ ቀበሌ 14 ውስጥ ህፃን ሄቨን አውት የተባለችውን የ7 ዓመት ህፃን አስገድዶ ከደፈራት በኋላ አንቆ የገደላት መሆኑን በ8ኛ ዋና ፖሊስ ጣቢያ ምርመራ መዝገብ ተጣርቶ በመቅረቡ መዝገቡ ተመርምሮ በፌድሪ የወንጀል ህግ አንቀጽ 539 እዝባር 1 ላይ ተደራራቢ ክስ በመመስረት የካቲት 20 ቀን 2016 ዓ.ም ተመረጠ። ተከሳሽ በ25 ዓመት ጽኑ እስራት እንዲቀጣ ተወስኗል። ህፃን ሄቨን ላይ እንዲህ ያለ ዘግናኝ የሆነ ኢሰብአዊ ወንጀል የፈጸመው ግለሰብ የ25 ዓመት እስራት የተፈረደበት ቢሆንም ቅጣቱን ለማቅለልና ለማስለቀቅ ይግባኝ የተጠየቀበት አካሄድ የህፃኗን ቤተሰቦች የፍትህ ያለ እንዲሉ እና ብዙዎችንም ያስቆጣ ሆኗል። ህፃን ሄቨን የተፈጸመባት አሰቃቂ መደፈርና ግድያን በተመለከተ የተሰጠው ፍርድ አነስተኛ ነው፣ እንዲሁም በይግባኝ ከእስር ሊወጣ አይገባም በማለት ብዙዎች በዚህ ሰዓት ፍርዱን ይታይልን፣ ፍትህ እንፈልጋለን፣ ፍትህ ለሄቨን የሚል እንቅስቃሴዎችንም እያደረጉ ይገኛሉ። ከሱ ቤት እንዳልኩ ከጀርባ ነው እሱ ቤት፣ የኛ ፊት ወደዛ ይዞረ ነው፣ ሌላ ማንም የለም ከግቢው። በህፃን ሄቨን ጉዳይ የአማራ ክልል ፖሊስ ኮሚሽን ይህን ብለዋል። የአማራ ክልል ፖሊስ ኮሚሽን ከደቂቃዎች በፊት በይፋዊ የፌስቡክ ገጹ ከህፃን ሄቨን ጋር በተያያዘ ባወጣው መግለጫ የሚጠበቅብኝን ተወጥቻለሁ ሲል ገልጸዋል። የህፃን ሄቨን ጉዳይ ለክልሉ ፖሊስ በተለይም ለባህር ዳር ከተማ 8ኛ ፖሊስ ጣቢያ ከዓመት በፊት ሐምሌ 25 2015 ዓ.ም ተመረጠ ከረፋዱ 4 ሰዓት ሪፖርት ከደረሰን ጀምሮ እስከ ፍርድ ቀን አብሮን የዘለቀ ጉዳይ ነው። በባህር ዳር ከተማ ዳግማዊ ምኒልክ ክፍለ ከተማ ቆጠጤና አካባቢ የ7 ዓመት
ከስምንት ወር ታዳጊዋ ህፃን ሄቨን ላይ የተፈጸመውን አሰቃቂ ድርጊትና ህልፈት ህይወት መርምሮ ለፍርድ ለማቅረብ ከፍትህ ነጣቂዎች ጋር ታግለን መረጃና መስረጃ አሟልተን ለፍርድ አቅርበናል። ጉዳዩ ብዙ ሂደቶችን አልፎ ውሳኔ ከተሰጠ በኋላም ልዩ ትኩረት በመስጠት ለህዝብ ተደራሽ እንዲሆን በአማራ ፖሊስ ቴሌቪዥን ፕሮግራም በተደጋጋሚ እንዲተላለፍ ተደርጓል። ከህፃን ሄቨን በተጨማሪ በክልሉ በ2016 ዓ.ም በጀት ዓመት ከ92 በላይ አስገድዶ መድፈር ወንጀሎችን ተፈጽሟል። ህፃን ሄቨን በተመለከተ እንደ ተቋም ፖሊስ የሚጠበቅበትን ተወጥተናል ሲል አስታውቋል። ዛጋ ውስጥ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛ ተዝልዝሎ እንደወጣ ነው። እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ ምታክል ጠብታ ትንሽ የደም ነክታለች ቀሚሷ። ያን ካረገ በኋላ ማታ ጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ አይወጣም የሚፈሩት። እና አሰጠን ነው የምናደር እቃችን ውጭ ነው የሚያድረው። እና ጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች፣ ኩፍያ ጋር የምትለበሰው ሻርፕ፣ እሷ ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ ዝጋት ሁኔታች ትንሽ ያቺ እንትን ሊሾ ያልኩ ሻወር የምትመስል እዛች ጋር አስሯታን ሻርፓን ወድቃ ሞተች ለማስመሰል። ከዛ በምላጭ ተልትሏታን ጣል ሰውነቷን እግሮቿን በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታን ካረገ በኋላ መድኃኒዓለም ታምሮን ሲሰራ ወደ ሌላ ቀይሮ ቁጭ አረገው። ቤት ግቢውን መክፈት አልቻለም። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ ከመጣ ለታሪክ አንድ እግር ጫማዋ ቤት ቀርቷል። ይህ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰር ያለው እንደዚህ ስናጥፉ እሱ ከቤት ቀርቷል። ከዛ ደንዝዞ ቁጭ ብሏል። Erisat, dimtsu tsu'at.